ከወለድ መሬታቸው በመቀነስ እንዴን በመስኖ ለማልማት መዘጋጀታቸውን በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ አርሶ አደሮች ተናግረዋል። የወረዳው ግብርና ጽህፈት ቤት በበኩሉ ከ1400 ሄክታር በላይ ማሳ በበጋ መስኖ ስንዴ ለመሸፈን እየሰራ መሆኑን ገልጸዋል። መረጃውን ያደረሰን የወረዳው የመንግስት ኮሚኒኬሽን ጉዳዩ ጽህፈት ቤት ነው። ዘመኑ ይርጋ ያቀርበዋል። በተፈጠረላቸው ግንዛቤ ጦም አዳሪው ለመሬትን በመጠቀም የበጋ መስኖ ስንዴን ለማልማት የእርሻ ስራቸውን እያከናወኑ መሆኑን የደንበጫ ዙሪያ ወረዳ አርሶ አደሮች ተናግረዋል። አርሶ አደር ሙሉ ዓለም አንዱ ዓለምና የኔ ሰው በቀለ በባለሙያዎች ምክር በመታገዝ በበጋ ስንዴን ለማልማት መሬታቸውን እያዘጋጁ መሆኑን ነግረውናል። ዳቦ ያስፈልጋል፣ ስንዴ ይሆናል የሚለውን መመሪያ በመከተል ያው ዛሬ በነጭ ሴት ወንድ ወጡ ታውታላችሁ፣ ይኸው እንዳልወጡ ለማልማት ዝግጁ ነው፣ ለእኔ ነው ብሎ አምኖበታል ሰው በበጋ መጠቀመል የጥፍ ድር ማምረት አለብን የሚለውን ቃላት ተነገረው ትምህርት ተሰጠው። በአመራሮችም በግብርናችን በኩል በደስተኛ ተነሱ ታያላችሁ። ይሁን የከብቶቻችን የወል መሬት ቀንሰን ወደ ጥቅምና ውለው በማለት የግብርና ጽህፈት ቤታችን እየቀሰቀሰ እያሳረሰ ገና ጅማሮ ላይ እንገኛለን። ምናልባት ሀገራችን በጦርነት የተጨቆነች መሆኑ ይታወቃል። ታለማ ጦርነትን ማሸነፍ አይቻልም። ስለዚህ ልማትና ጦርነት ጎን ለጎን መሰራት አለበት ብለን እናምናለን። ታደር ያንተ አምላክ ሞላ በበኩላቸው እያመረትን እንዋጋለን፣ እየተዋጋን እናመርታለን በሚል መሪ አስተሳሰብ ከወል መሬታቸው ቀንሰው የበጋ ስንዴን ለማልማት መዘጋጀታቸውን የገለጹት እያመረትን እንዋጋለን፣ እየተዋጋን እናመርታለን፣ ሁሉን ነገር ለድሉ፣ ሁሉን ነገር ለትግሉ ብለን በአንደኝነት የኢትዮጵያ የአማራው ህዝብ በኃይል ስለተነሳሳነ በእኛ በአካባቢያችን የወል መሬታችን ይዘን ህዝባችን በማነቃቃት ምርታችንን አሳድገን በወረዳው የዋድ ቀበሌ የሰብል ልማት ባለሙያ አቶ መልኪ አታለል እንደገለጹት በበጋ ስንዴን ለማልማት ከማህበረሰቡ ጋር በተፈጠሩ ውይይቶች መግባባት ላይ መደረሱን ገልጸው በቀበሌው ከ67 ሄክታር በላይ መሬት የበጋ ስንዴን ለማልማትና ከ1485 ኩንታል በላይ ምርት ለማግኘት መታቀዱን ገልጸዋል። የግንዛቤ ፈጠራውን ሰጠናል። ከወያየነው በኋላ ሰው ከድንች እና ሌላ ጥቅል ጎመን ሽንኩርት ብናደርገውም ማቆያ ዘመናዊ ስላልዘመነ ቶሎ ብሎ ስለሚበላሽ ወደ ስንዴ መግባቱ ያዋጣል የሚል የአዋጭነት ስሌትን ስንሰጣቸው ህብረተሰቡ ቀና አመለካከት ነው ያለው። እንደምታዩት በዚህ አይነት እያለማ ይገኛል። በአጠቃላይ እንደዋድ ስናየው ወደ 67.5 ሄክታር ነው ያለን በመስኖ ይለማል ብለን የያዝ ነው። ገበያ ላይም ስናያይዘው በወቅቱ የሚፈልገው እንደ ባለሙያም ስናየው ማቆየት የምንችል ስንዴም ብናመርት ከጅ ከ10 ሄክታር እንደ ጥቅል ግን ከ60.75 ተጨማሪ ምርት 1485 ኩንታል እናገኛለን ብለን ነው አቅደን እየሰራን ያለ ማለት ነው። የደንበጫ ዙሪያ ወረዳ ግብርና ጽህፈት ቤት ኃላፊ አቶ መኩሪያው ገበያው በወረዳው ከ1400 ሄክታር በላይ ማሳ በበጋ ስንዴ በመሸፈን ከ64000 በላይ ኩንታል ምርት ለማግኘት መታቀዱን ገልጸዋል። እስካሁን ባለ የቅድመ ዝግጅት ተግባርም ከ1000 ሄክታር በላይ ማሳን ለበጋ ስንዴ መዘጋጀቱን ተናግረዋል። ከባለፈው ዓመት ትምህርት ወስደን ከውጭ የሚገባውን ስንዴ ለመተካት ከአርሶ አደሮች ጋር መግባባት ላይ በመደረሱ ያቀድነውን ለማሳካት 1210 ሄክታር ማሳ የመለየትና 100 ሄክታር ማሳ ደግሞ ታርሶ ለበጋ መስኖ ዝግጁ መሆኑንም ኃላፊው ገልጸዋል። በወረዳችን ከ1436 ሄክታር መሬት በላይ በበጋ መስኖ ስንዴ ለመሸፈን እየሰራ ነው የምንገኘው። ደንበጫ በመኸርም ብቻ በሚያመርታቸው ራሱ መግቦ መኖር የሚችል ማህበረሰብ ነው ያለን። በበጋ መስኖ ስንዴ እንድናመርት ስንገደደው ግን ከገንዘብ ከማግኘትም በላይ ለሀገር ሉዓላዊነት ያለውን ፋይዳ በመገንዘብ ነው አርሶ አደራችን ወደዚህ ተግባር የገባውና በጥቅሉ እንደ ወረዳ ከ64620 በላይ ኩንታል እናገኛለን ብለን እናስባለን። ከ1436 ሄክታር ማለት ነው። በዚህም ምርታማነቱን ወደ 45 ሄክታር እናሳድጋለን ብለን እየሰራ ነው የምናገኘው። እስካሁን ያለን ከቅድመ ዝግጅት ተግባር አንጻር 1210 ሄክታር ለበጋ መስኖ ስንዴ ዝግጁ ሆኗል። ዛሬ እዚህ የምንገኝበት ቀበሌም ከ65 ሄክታር በላይ አዘጋጅቷል። 20 ሄክታሩን ደግሞ እንደምታዩት በእርሻ ስራ እንቅስቃሴ ነው ያለው ማለት ነው። በጥቅል እንደወረዳም ከ100 ሄክታር በላይ በእርሻ ተዘጋጅቷል።